ቤተ ክርስቲያን ባሕረ ጥበባት ቤተ ክርስቲያን ባሕረ ጥበባት አትመረመርም አትመረመርም እጅግ ጥልቅ ናት አትመረመርም አትመረመርም እጅግ ጥልቅ ናት አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ቅዱስ እግዚአብሔር የሚወዳችሁ የጠራችሁ በተቀደሰው ቦታ ላይ የሰበሰባችሁ አባቶቼ እናቶቼ ወንድሞቼ እህቶቼ ሁላችሁም ምእመናን እግዚአብሔር እንደምን ዋላችሁ እንደምን ሰነበታችሁ ልዑል ኃያል ቅዱስ እግዚአብሔር በቸርነቱ በበረከቱ በረድኤቱ ለዚህ ሰዓት ለዚህ ቦታ ስላበቃን ስሙ የተመሰገነ ይሁን እማምላክ ወላዲተ አምላክ የአምላክ እናት በአማላጅነቷ በጸሎቷ በበረከቷ ለዚህች ሰዓት ደርሰን እሷን ከልጇ ጋር እንድናመሰግን ፈቃደ እግዚአብሔር ስለሆነ አሁንም እግዚአብሔር ስም ቅዱስ ምስጉን ይሁን እናመሰግናለን በዚህች ባለችን አጭር ሰዓት የምንማማርበት ርዕስ በዚያን ጊዜ ይጦማሉ የሚለው የእግዚአብሔር ቃል ነው በማቴዎስ ወንጌል ምዕራፍ 9 ቁጥር 15 ላይ በሰፊው እንደምናነበው ጌታችን መድኃኒታችን ኢየሱስ ክርስቶስ ወቅቱ የነበሩ ጸሐፍት ፈሪሳውያን እንዲሁም የቅዱስ መጥምቀ መለኮት ዮሐንስ ደቀ መዛሙርት ጥያቄ አቅርበውለት ነበር ጥያቄው የጾምን አስፈላጊነት ነው እኛና የፈሪሳውያን ደቀ መዛሙርት እኛና ፈሪሳውያን እንጾማለን ያንተ ደቀ መዛሙርት ግን አይጾሙም ለምንድነው የሚል ጥያቄ አቅርበዋል ከእውነትም ይሁን ከሐሰት ከጽድቅም ይሁን ከኃጢአት ከበጎነትም ይሁን ከክፋት ጥያቄው መልካም ነው እኛ እንጾማለን እናንተስ ለምን አትጾሙም ነው በጎ ነው በምንም መልኩ ይሁን በመልኩ በጎ ነገር በጎ ነው እኛ እንጾማለን ነው ሌሎቹ እኛ እንጾምም እናንተስ ለምን ጾማላችሁ ነው ምን ሰማው መጽሐፉ ያለው ግን እኛ እንጾማለን ፈሪሳውያንም ይጾማሉ እንደወጉ እንደ ሥርዓቱ እንደ ሕጋቸው ይጾማሉ ያንተ ደቀ መዛሙርት ግን አይጾሙም ነው ለምንድነው መድኃኒዓለም ክርስቶስ ጥያቄያቸው ገብቶታል አምላክ ነውና በጎ ጥያቄም ነው ስለዚህ ለጥያቄያቸው ዕውቀትን ድህነትን በረከትን የሚያስገኝ ጥያቄን ይመለሰላቸው መልስን ይመለሰላቸው በዚያን ጊዜ ይጦማሉ አመይነስእዎ ለመርአዊ ወተ ጊዜ ይጾሙ ሙሽራውን ከነርሱ በወሰዱት ጊዜ ያን ጊዜ ይጾማሉ ምክንያት በምሳሌ ነው የነገራቸው ያን ጊዜ ይጾማሉ ዛሬ አይጾሙም ሙሽራው በተወሰደበት ጊዜ ይጾማሉ ዛሬ አይጾሙም ሙሽራው በመስቀል ላይ በዋለበት ጊዜ መርአዊሃ ለቤተ ክርስቲያን የቤተ ክርስቲያን ሙሽራ ወልደ እግዚአብሔር ኢየሱስ ክርስቶስ የሚመናን ሙሽራ በምስጢረ ሥጋዌ መጻሕፍትና ሊቃውንት ሙሽራ ብለው የሚጠሩት ሥጋን የተዋሃደ መለኮት በመስቀል ላይ ሲውል ያን ጊዜ ይጾማሉ ሐዋርያት በርቤተ መንፈስ ቅዱስ አዲስ ልጅነትን ሲያገኙ ያን ጊዜ ይጾማሉ አይጾሙም ለምን አላለም የለም እናንተ
ፍላጎታችሁ ነው ፈቃዳችሁ ነው የኔ ደቀ መዛሙርት ግን አይጾሙም ምክንያቱም የማይጾሙበት ምክንያት ይሄ ነው አላለም ይጾማሉ ግን መቼ ይጾማሉ ያን ጊዜ ይጾማሉ ጾሙ የድህነት ጾም በሚሆንበት ጊዜ ጾሙ በረከተ ሥጋ በረከተ ነፍስ በሚያሰጥበት ጊዜ ጾሙ ርስተ መንግስተ ሰማያትን ለማውረስ ብቃት በሚያገኝበት ጊዜ ያን ጊዜ ይጾማሉ ዛሬ ግን አላችሁ ያስተማራቸው ዛሬ ግን አይጾሙም ለምን በአሮጌ ልብስ ላይ አዲስ ልብስ የሚጠቅም የሚሰፋ የለም በአሮጌ እንስራ ላይ አዲስ የወይን ጠጅ የሚያስቀምጥ የለም ምክንያቱም የፈሪሳውያን ሃይማኖትና የክርስትናው ሃይማኖት አንድ አይደሉም የብሉይ ኪዳን ሕግና የሐዲስ ኪዳን ሕግ አንድ አይደለም የሐዲስ ኪዳን ሕግ ፍጹም ሕግ ሆኗል በረከተ ሥጋ በረከተ ነፍስ የሚያሰጥ ፍጹም ሕግ ሆኗል ጾም ጸሎት መስዋዕት ቁርባን መንግስተ ሰማያት የሚያስገባ ፍጹም ሕግ ሆኗል በሐዲስ ኪዳን የብሉይ ኪዳን ጾም የብሉይ ኪዳን ጸሎት የብሉይ ኪዳን መስዋዕት የብሉይ ኪዳን ቁርባን ከሰማይ በታች ነው ከምድር ያልዘለለ ነው ከሥጋዊ ደዌ ከሥጋዊ ረሃብ ከሥጋዊ ጦርነት የማይገላግል ምድራዊ ነው ይሄን አሮጌ ልብስ ብሎታል አሮጌ ጋን አዲስ ወይን ጠጅ በአሮጌ ጋን ቢቀመጥ ሁለቱም ይጎዳዳሉ ጋኑም ያፈሳል ይሰበራል ወይኑም ይፈሳል አሁን ባለው ሕይወት ነው የሚላቸው አሁን ባላችሁበት ባለማመን ሕይወት አሁን ባላችሁበት በአብ በወልድ በመንፈስ ቅዱስ በምስጢረ ሥጋዌ በምስጢረ ድህነት ባለማመን ሕይወት ይሄ ጾም ለእናንተ አይገባም ጾሙ ሕይወት በረከት በሚያስገኝበት ጊዜ ያስፈልጋል አዲስ ልብስ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረው ሕገ ወንጌል ነው አሮጌ ልብስ እስካሁን መጥምቀ መለኮት ዮሐንስ ያስተማረው ብሉይ ኪዳን እየጠየቁ ያሉት የብሉይ ኪዳን አማኞች ናቸው እየተጠየቀ ያለው የሐዲስ ኪዳን መስራች ነው የሐዲስ ኪዳን መስራች ፍጹም እያረጋቸው አስተውሉ ጾም ፍጹም የሚሆንበት ጸሎት ፍጹም የሚሆንበት መስዋዕት ፍጹም የሚሆንበት ቁርባን ፍጹም የሚሆንበት ጊዜ ደርሷል ነው የሚለው ዋጋ የሚያሰጡበት ጊዜ ደርሷል ይጾሙ ነበር የሚያገኙትን ዋጋ ግን ያውቁታል በክርስትናው ዓለም በሐዲስ ኪዳን ዘመን የምንሰራቸው ስራዎች ሁሉ ዋጋ ያላቸው መሆናቸውን እንድናስተውል በዋጋ ሰዎች ለምን ይጾማሉ መብላት ስለሌለባቸው ነው ስጋው ስለረከሰ ነው መጠጡ ስለረከሰ ነው ወተቱ ስለረከሰ ነው እንቁላሉ ስለረከሰ ነው ይሄን በመተዋችን ዋጋ እናገኛለን ብለው እንዲያምኑ ነው ጾሙ የማመን ጾም እንዲሆን የሐዲስ ኪዳን ጾም እንዲሆን ሐዲስ ኪዳን ጾም ብቻ ሳይሆን ሁሉ ምስጢራት ተለውጠውበታል ስጋዊ ግዝረት የእግዚአብሔር ልጅነትን በሚያስገኝ ጥምቀት ፍጹም ሆኗል አብርሃም የሚታወቀው ዘሮቹ የሚታወቁት ነገደ እስራኤል የሚታወቁት በስጋ ግዝረት ነው እሱ የሃይማኖት መገለጫ ሆኖ ኖሯል በአብርሃምና በእግዚአብሔር መካከል የነበረ ኪዳን ነው አብርሃም በእግዚአብሔር ለማመኑ እግዚአብሔርን የአብርሃም አምላክ ለመሆኑ ቃል ኪዳናቸው ግዝረት ነበር እሱ ፍጹም በሆነው ሕግ በምስጢረ ጥምቀት ተለወጠ የአብርሃም ግዝረት ርስተ መንግስተ ሰማያትን አላስገኘም የአብርሃም ግዝረት ገነትን አልከፈተም ሲኦልን አልበረበረም የእግዚአብሔር ልጅነት አላሰጠም ብቻ የአምልኮት ምልክት ሆኖ ኖሯል ይሄ ወደ ፍጹም ሕግ መለወጥ ነበረበት አንዱ ሐዲስ ኪዳን ይሄ ነው ስጋዊ ሸለፈትን ብቻ ማስቆደስ ሳይሆን የውስጥ የኃጢአት ሸለፈትን መቁረጥ ስለሆነ በምስጢረ ጥምቀት መስዋዕቱ የበግ መስዋዕት የፍየል መስዋዕት
ሌላ መስዋዕት ነበር። ይሄ መስዋዕት ከደመና በላይ አልሄደም። ይሄ መስዋዕት ሰዎችን እግዚአብሔር ጋር አላስታረቀም። ይሄ መስዋዕት መርገመ አዳምን መርገመ ሔዋንን አላፈረሰም። ይሄ መስዋዕት ምንም ነገር አላደረገም። ይሄ መስዋዕት ፍጹም በሆነው ሕግ ገነትን መንግስተ ሰማያትን በሚከፍት አዲስ የደም ሕግ መተካት ነበረበት። ይሄ ነው አዲስ ኪዳን። መስዋዕቱም ለአንዴና ለመጨረሻ ጊዜ አቁሞ ለእግዚአብሔር ወልድ በኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም መሰረትነት ላይ ተመሰረተ መስዋዕቱ። ይሄ ጸሎት ከነኚህ ፍጹማን ከሆኑ ሕጎች ጋር የሚሄድ ጾም መሆን ነበረበት። ያ ጾም ሰማያትን ከማያወርስ መስዋዕት ጋር ነበር። ያ ጾም ርስትን ከማያወርስ ጥምቀት ወይም ግዝረት ጋር ነበር። ያ ጾም ምድራዊ ከሆኖቹ ነገሮች ጋር ምድራዊ ነበር። ይሄ ጾም የድህነት ጾም መሆን ነበረበት። ይሄ ጾም የመዳኛ ጾም መሆን ነበረበት። ይሄ ጾም ከምስጢራት አንዱ ብቃት ካላቸው ፍጹማን ከሆኑ ሰውን ከሚያጸድቁ ከሚያድኑ ምስጢራት እንዳንዱ መሆን ነበረበት። ስለዚህ ዛሬ አይጾምም ማለት ያን ጊዜ ጾማሉ። በአዲስ ኪዳን ምስጢራት ሁሉ መለወጣቸው ለዚህ ነው። አዲስ ኪዳን ያሰኘው ይሄ ነው። አዲስ ኪዳን ሁሉም ነገር ለድህነት ዋለ። በብሉይ ኪዳን ሁሉም ነገር ከሰማይ በታች ከምድር በላይ ዋለ። የማይሻሩ የማይለወጡ ሕጎች እንዳሉ ነው። አትግደል፣ አታመንዝር፣ አትስረቅ፣ ባትናትን አትክበር ለሙሴ በቋሚነት የተሰጡ ሕጎች እንዳሉ ሆነው ሌሎቹ ከሰማይ በታች ከምድር በላይ ሆነው ኖረዋል። ሰዎችም እንደዚያው ኃጥአንም ከጻድቃን ሳይለዩ ክፉዎች ከበጎች ሳይለዩ መስዋዕታቸው ለአንዳቸው እንደነሳ ሳይሆን ኖረዋል። ይህ አዲስ ኪዳን ትልቁ መሰረት መድኃኒት ኢየሱስ ክርስቶስ ይሄን ፍጹም ሊያደርግ መጣ። እስከ ጾም ድረስ ነው ፍጹምናን የሰጠው። ሥርዓተ ቁርባንን ብቻ አይደለም፣ ሥርዓተ ጸሎትንም፣ ሥርዓተ ጾምንም፣ ሥርዓተ ስግደትንም ዋጋ እንዲያሰጡን ያደረጋቸው። ዋጋ የማያሰጡበት ዘመን ማለፉን ነገራቸው። ጥሩ ጾማችኋን እናንተ እስካሁን ጥሩ ጾማችኋን አለ። የኔ ደቀ መዛሙርት ግን ያን ጊዜ ይጾማሉ። ዋጋ ሊያሰጥ በሚችልበት ጊዜ ያን ጊዜ ይጾማሉ። ምስጢራት ሲለወጡ አብሮ ይለወጣል ነው። ቅዱስ ሥጋው ክቡር ደሙ በመቅረብ አደባባይ ሲፈስ ሲቆረስ ያን ጊዜ ጾሙ አብሮ ይጾማል። አብሮ ፍጹም ይሆናል ማለት ነው። የጾም ዋጋ እስከዚህ ድረስ ነው። ምስጢረ ሥጋዌ ድኅነተ ነፍስ መሸጋገራቸውን፣ ምስጢረ ጥምቀት፣ ምስጢረ መስዋዕት፣ ምስጢረ ጾም፣ ምስጢረ ጸሎት ወደ ፍጹም ነው የተሸጋገሩ መሆናቸውን ነው የነገራቸው። ባጭሩ እንኳን ሙሽራ እያለ ሚዜ አይጾምም። ይሄ በከተማ ለምንኖር ሰዎች ምስጢር ነው፣ አይገባንም። የሊቃውንት ትንታኔ ያስፈልገዋል። ሙሽራ በዚህ ዓመት በዚህ ጥር በዚህ ወር የተዳረ ሰው ማለት ነው። ሚስት ያገባ ሰው በገጠሪቱ ኢትዮጵያ ይሃለ ለከተማው አዲስ ይሆናል። ለሃይማኖቱም ቢሆን ተፋርሶ የሚያመጣ ይመስላል። ሙሽራው ተድሮ 40 ቀን እስኪዘጋ ድረስ ሚዜዎቹ ሙሽራውም እንዲጾሙ አይገደዱ። ይሄን መድኃኔዓለም ክርስቶስ ያውቃል። ከማህበረሰቡ ጋር አብሮ ያደገ ነው ከኃጢአት በቀር። እነሱ የሚያውቁትን ምሳሌ አድርጎ ነው የሚነግራቸው። ሙሽራ አዲስ የተጋባ ተክሊል አዲስ ያገባ ሰው ጾም እንዲጾም አይገደድም። አብይ ጾም ሳይገባ ነው አደራችሁ። በጥር ነው የድሮ አባቶቻችን ሰርግ፣ የእናቶቻችን ሰርግ፣ የኛም ሰርግ ከኛ ድረስ ጥር ነው። አሁን ሐምሌም ነሐሴም ጥር ሆኗን ያስቸግራል። ሌሎች ሁሉ ሰርግ ሆነዋል። አዲስ አበባ የሰርጉ ወቅት ከተገኘ ጊዜ ስለማይገድበው ነው። ገበሬው ሰርጉን የሚያካሂደው ከአዝመራው ጋር ከረፍቱ ጋር ከማሳው ጋር
ከብዙ ነገሮች ጋር አይቶ አጥንቶ ነው ሰርጉን በጥሪ ያደረገው። አባቶቻችን በሚስጥር የቃና ዘገሊላን ታሪክ ጥሪ ላይ ማለት ገበሬው የሚጠቀሙበት ማህበረሰብ የኢትዮጵያውያን የሚጠቀሙበት የሰርግ ዘመን ነው። በዚያ ዘመን ዘመነ ጥር ነው። ዘመነ መርዓዊ ነው እስከ ስሙ። ዘመነ መርዓዊ ሙሽሮች እንዲጾሙ ስለማይገደዱ ነው በግድ ብሎ ይባላል። ይህን ስለሚያውቁ እግዚአብሔር መጻሕፍት መርዓዊ እያሉ ስለሚጠሩት መርዓዊ ሀለ ቤተክርስቲያን ሙሽራ እያሉ ስለሚጠሩት ነቢዩ እግዚአብሔር ክቡር ዳዊትም መርዓዊ ሙሽራ እያለ ጠርቶታል። ከመርዓዊ ዘወፅ እምጽርሁ ሙሽራ ከአዳራሹ ሲወጣ አምሮበት ለብሶ ተኩሎ አጊጦ ታጅቦ እልል እየተባለ እንደሚወጣ ጌታችን መድኃኒታችን ኢየሱስ ክርስቶስ በምስጢረ ሥጋዌ ታጅቦ በድንግልና ማኅፀን ታጅቦ ወደዚህ ዓለም ሥጋ ለብሶ መምጣቱ ሙሽራ አሰኝቶታል። ብዙ ሙሽራ የሚያሰኙ ነገሮች አሉ። ሙሽራ ያለችው እሱ ሙሽራ ነው። ዘወቱ መርዓት መርዓዊ ውእቱ ሙሽራ ያለችው እሱ ሙሽራ ነው። ምእመናን ካሉ ቤተክርስቲያን ካለች እኔ ሙሽራ ይላቸዋል። ሙሽሪት ሙሽራ እነኚህ ካሉ ሙሽራው አለ። መድኃኒዓለም ኢየሱስ ክርስቶስ ከምእመናን ጋር ከቤተክርስቲያን ጋር አብሮ ይኖራል። በማቴዎስ ወንጌል ምዕራፍ 25 እንደምታነቡት 10 ደናግል 10 ቆነጃጅት ሙሽራውን ሲጠብቁ አመሹ ነው የሚለው። ሙሽራው መብራታቸውን ይዘው አምሮባቸው ወደ ሰርጉ ቤት ሊገቡ ሙሽራው ሲጠባበቁ አመሹ። ሙሽራው ዘገየ፣ እንቅልፍ አለ ነው። የተዘጋጁ በምን ተዘጋጁ? በጾም ፍጹም በሆነው ጾም። በምን ተዘጋጁ? ፍጹም በሆነው ጸሎት። ዋጋ የሚያሰጠው መድኃኒዓለም ክርስቶስ ጋር ወደ እልፍኙ ወደ መንግሥቱ ማስገባት ወደሚችለው በጾም ስርዓት ነው የነበሩት ተጠምደው የነበሩት። ስለዚህ ሙሽራ እያለ ብዙዎች አይጦሙም ብሏቸው ሙሽራው ሲወሰድ በመስቀል ላይ ሲውል በእርገት ወደ የማነ አብ ሲያርግ ጰራቅሊጦስ ወደ ሐዋርያት ላይ ሲመጣ ሐዲስ ኪዳን ሲመሰረት የዚያ ጊዜ ይጦማሉ። ጾሙን ፍጹም ለማድረግ እንጂ ከዚያ በፊት ጾም አልተጾመም አይደለም። ጾም አባቶቻችን እናቶቻችን ከእግዚአብሔር ጋር ሲገናኙበት የኖሩ ታላቅ ምስጢር ነው። አንድም አባት ጻድቅ የምንለው ነቢይ የምንለው አለው የምንለው አንድም አባት ጾም ሳይጾም ከእግዚአብሔር ጋር ተገናኘ የሚል መጽሐፍ አናገኝም። አንድም አባት እንዳላበዛ እንዳልዘረዝር ሳስረ ይላል። አንድም አባት ለምሳሌ ሙሴን ውሰዱ። እግዚአብሔር ጋር ቃል በቃል የሚገናኝ ነቢይ እንደ ሙሴ ያለ የለም ተጽፎለታል። ከሱም በፊት ከሱም በኋላ እንደ ሙሴ ያለ የለም። እንደ ሙሴ ያለ ባለሟል በእግዚአብሔር ዘንድ ሌላ አይኖር እንጂ በጾም ሳይወሰን ምስጢር አልተሰጠውም። ጾም የፍቅር መግለጫ ነው። ጾም የኃጢአት ማስወገጃ ብቻ አይደለም። ጾም የሥጋ መፍጃ ብቻ አይደለም። ጾም ሕግ ስለሆነ በግድ ጥርሳችንን ነክሰን የምንጾመው አይደለም። ጾም የፍቅር መግለጫም ነው። አባቶቻችን እግዚአብሔር ፍቅራቸውን ሲገልጡ 24 ሰዓት ጾማሉ። 24 ሰዓት ጾማሉ። ያውም ቆሎም ከጠፋ በቅጠል የራስ ከጠፋ በቅጠል ጾማሉ። በመብላታቸው እግዚአብሔር የሚቀየም ሆኖ አይደለም። በመጾማቸው ይበልጥ ስለሚያስደስት የበለጠ ስለሚያስደስት ለኛ ለድህነት ነው ጾም። ለኛ ጾም ሕግ ነው። ለኛ ጾም ድህነት ነው። ለኛ ጾም ስርዓት ነው። ለአባቶቻችን ጾም ፍቅር ነው። የፍቅር መግለጫቸው ሙሴ 40 መዓልት 40 ሌሊት በደብረ ሲና በገዳመ ሲና እንደጾመ እናውቃለን። በኦሪት ዘጸአት ምዕራፍ 34 ቁጥር 25 ላይ ባነበው በዚያም 40 ቀንና 40 ሌሊት ከእግዚአብሔር ጋር ነበረ። ማን ጋር ነበረ? ከእግዚአብሔር ጋር ነበረ። 40 መዓልት 40 ሌሊት ከእግዚአብሔር ጋር ነበረ። እንጀራም አልበላም ውሃም አልጠጣም። ይሄ የተለየ ቅድስና ነው። የተለየም ብጽዕና ነው። ስለዚህ አበው ነቢያት ምስጢርን ያደራደሩበት፣ ትንቢት የተናገሩበት፣ በአካለ ሥጋ ወደ ሰማይ ያረጉበት፣ ምስጢራትን በእጃቸው ያስገቡበት፣
እግዚአብሔር ጋር ቃል በቃል የተናገሩበት ጾም ነው። እስመ በይት ይጾም ኤልያስ አርገ ውስተ ሰማያት በዚህ ጾም ኤልያስ ወደ ሰማይ አረገ። ወዳንኤል ድህነ ማፋናብስት ዳንኤልም ከአፋናብስት ዳነባት። በይት ይጾም ሶስና ከወግረታ አይባን ዳነችባት። የመጨረሻው እንደ ጾም ፍጹም ለማድረግ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጾመው ነው። በክርስትናው ዓለም እግዚአብሔር ወልድ ኢየሱስ ክርስቶስ ያደረጋቸው ነገሮች ትርጓሜያቸው አድርጉ ነው። ያላደረጋቸው ነገሮች አታድርጉ ነው። በሁለት ነገር አስተምሮናል። በቃሉ አድርጉ ያለ፣ በተግባር አድርጉ ያለ። በቃሉ አድርጉ ያለ ሕገ ጋብቻ ነው። የቃል ትእዛዝ ፈቅዷን በቃል በተግባር አድርጉ ያለ ሕገ ጥምቀት፣ ሕገ ጾም፣ ሕገ ጸሎት፣ ሕገ ስግደት አድርጉ ያለ ነው። ይሄን ጾም መቃወም በእውነት ፈቃደ እግዚአብሔርን መቃወም ነው። እግዚአብሔርን መቃወም ነው። ባለቤቱን መቃወም እሱ ያደረገውን ማድረግ ብንችል ኑሮ ከዚያም በላይ እዚህ ላይ ትልቁ የጾም ፍጽምና የምናገኘው እዚህ ነው። ታችን መድኃኒታችን ኢየሱስ ክርስቶስ 40 መዓልት 40 ሌሊት ጾሞ ከገዳመ ቆሮንቶስ ሲወጣ ጋኔን ብዙ ሰዎችን በረሃብ ፈተና እንደጣለ ስለሚያውቅ በረሃብ ሊፈትነው ቀረበ ነው። ጾም ምን ያህል ተፈታኝ ነው፣ ምን ያህልም ፈታኝ ነው። በጾም መፈተን አለ፣ ፈተናን ማራቅም አለ፣ ፈተናን መውጣት አለ። በሶስት ነገሮች ተመስሎ ታየው ይላል። መጀመሪያ በገበሬ ዳቦ ይዞ በገበሬ ተመስሎ የታየው ይሄን ድንጋይ ዳቦ አድርገው ይበላ እያለ ያናገረው ነው። በገበሬ አምሳል ከሱ ቀጥሎ በሊቀ ካህናት በካህናት አምሳል ቤተ መቅደስ ጫፍ ላይ ወጥቶ በካህናት አምሳል ብትሰግድልኝ እያለ በሶስተኛው ንጉስ መስሎ ታየው። አገረገኝ ንጉስ ዓለምን ሊሰጥ ነው። ምክንያቱም እኛ የሚወስኑ ሰዎች ተመሳስለው ካልቀረው ማሳት አይችልም። አገር ሊሰጥ ነው ለማለት ንጉስ መሆን አለበት። በዚህ ቤተ መቅደስ ዙሪያ ውደቅ ለማለት ካህን መሆን አለበት። እንጀራ ሊሰጥ ነው ለማለት ገበሬ የእንጀራ ይወር ባለቤት መሆን አለበት። የጾም ፍጽምና ግን እነኚህ ሁሉ ድሚያት ሰይጣን ሆር እንደሬ ሰይጣን ሆይ ከኋላዬ ሂድ። ይሄ በአምላክነቱ ባህሪ አይደለም የገሰጸው፣ በባህሪ አምላክነቱ አንዱ ያሸነፈው። ይሄም አይደነቅም። መንክር ሰመመኦ ኃያል ድኩም ኃይለኛ ደካማውን ቢያሸንፍ አይደነቅም ነው። አኮ መንክር እመመኦ ድኩም ለኃያል የሚደነቅውስ ደካማው ኃይለኛውን ሲያሸንፍ ነው። በደካማው ስጋ ጾሞ በደካማው ሰውነቱ ስላሸነፈ ነው ክርስቶስ የጾምን አሸናፊነት የጾምን አዳኝነት የነገረን። በመለኮታዊ ባህሪው ከሆነ ጾምም አይሰራም፣ አሸነፈም አይሰራም። ሁለት ነገሮች ተናግሬ ልጨርስ። ጾም ጊዜያዊና ቋሚ ነው። በጊዜያዊነት ምን ጾማቸው አሉ፣ በቋሚነት ምን ጾማቸው አሉ። እንዳይደበላለቁ ስጋ፣ ጠጅ፣ ቅቤ፣ እንቁላል የምንላቸው ነገር አፍአዊና ጊዜያዊ ጾሞች ናቸው። ሁልጊዜኛ እነዚህ ነገሮችን እስክንበላ ድረስ ነው የምንጠነቀቀው። ፍልሰታ ስንጾም፣ አብይ ጾም ስንጾም፣ ጾመ ረቡዕ ጾም ስንጾም መቼ ነው የሚፈታው ነው። መቼ ነው የሚፈታው? የተቋረጡት ነገሮች ስለሆኑ እንቁላል ቀርቷል፣ ቅቤ ቀርቷል፣ ምናምን ቀርቷል። መቼ ነው የሚፈታው? እውነት ነው፣ ሲፈታ እነሱ ይበላሉ። ይሄ አፋዊና መጀመሪያና መጨረሻ ያለው ውስጣዊና ዘላለማዊ ጾም ግን አለም ይመናል። ውስጣዊ ጾም፣ ዘላለማዊ ጾም፣ መጀመሪያ ያለው መጨረሻ ያለው ጾም የምንተወው የምንበላው ለዘላለም ከኛ ጋር የሚኖሩ ለዘላለም የምንጾማቸው ጾሞች ምንም አብረን ፍስክ የሌላቸው ፋሲካ የሌላቸው መጀመሪያም መጨረሻም የሌላቸው ልናስወግዳቸው የሚገቡ በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 13 እንዲህ ይላል፣ እናንተስ በውስጥ ከናንተ ጋር የሚኖሩትን ፈርዳችሁ ቅጧቸው። ከኛ ጋር የሚኖሩ ምንድናቸው? ከናንተ ጋር የሚኖሩትን እናንተ ቅጧቸው፣ ስሯቸው፣ አስተምሯቸው፣ ተቆጣጣሯቸው ነው ሐዋርያው ቅዱስ ጳውሎስ በገላትያ 5 የጻፋቸው ማለት ነው። የዘላለም ጾሞቻችን መቼም የማንፈስካቸው እነ ምቀኝነት፣ እነ ክፋት፣
ነቅናት ነመናፍቅነት ናድመኝነት ይባላል። እነዚህን ጾሞች እናስተውላቸው። ጾም ሲመጣ እየፈታን እየበላን እያሰብን እየፈታን የምግበ ሥጋውን አካሄድ ከመንፈሳዊ ጋር አካሄድ እንለያቸው። ክርስቲያን ለዘላለም የሚጾማቸውና በጊዜያዊነት የሚጾማቸው ብለን እንለያቸው። ስለዚህ በዚያ ጊዜ ይጾማሉ። ሐዋርያት በዚያ ጊዜ ይጾማሉ። መቼ? ጾሙ ድነተ ሥጋ ወነፍስ የሚያስገኝበት ጊዜ። መቼ? ጌታችን በመስቀሉ ላይ ተሰቅሎ በዋለበት ጊዜ፣ ደሙን ባፈሰሰበት ጊዜ፣ ሥጋውን በቆረሰበት ጊዜ፣ ወደ ጎልጎታ በመቃብርነት በዮሴፍና በኒቆዲሞስ ትከሻ በወረደበት ጊዜ ያ ጊዜ ይጾማሉ። ሐዋርያት መንፈስ ቅዱስን በተቀበሉበት ጊዜ ይጾማሉ። ቤተ ክርስቲያን ሥርዓት፣ ሕግ፣ ደንብ አውጥታ አዋጅ ባወጀችበት ጊዜ ይጾማሉ። ሰባቱ አጽዋማትን ባወጀችበት ጊዜ ያ ጊዜ ይጾማሉ። ሰባቱ አጽዋማት ምን ጾመ ድህነቶች ናቸው በሙሉ። ቤተ ክርስቲያን ለምሳሌ ዓርብና ረቡዕን ጾመ ድህነት ናቸው። መግቢያ ነው፣ እሱ መጠሪያ ስሙ ነው። የሐዲስ ኪዳን ጾሞች ቤተ ክርስቲያን ያወጀቻቸው ሰባቱ አጽዋማት በሙሉ ጾመ ድህነት ናቸው። ለምን? የሐዲስ ኪዳን ጾሞች ናቸው። በሐዲስ ኪዳን የሚሰሩ ስራዎች ሁሉ በሙሉ ፍጹማን ስለሆኑ እና ለንስሐቸው፣ ለተክሊላቸው፣ ለሁሉም ነገር በቤተ ክርስቲያናችን ቅዱስ ሥጋው ክቡር ደሙ የምስጢራት ሁሉ መደምደሚያ እንደሆነ ሁሉ ቅዱስ ሥጋው ክቡር ደሙ የምስጢራት ሁሉ መደምደሚያ እንደሆነ ጾም የምስጢራት ሁሉ መጀመሪያ ነው። በጾም የማይጀመር ምስጢር አይነካም። በሥጋው ደሙ የማይደመደም ምስጢር አላለቀም። ደግሞአለሁ፣ በጾም የማይጀመር ምስጢር አልተጀመረም። በሥጋው ደሙ የማይደመደም ምስጢር አላለቀም። እዚህ በተለይ በዚህ አባቶቻችን እናቶቻችን ቤታቸውን አልጋቸውን ፍራሻቸውን ጥለው በቅጽረ ቤተ ክርስቲያን ወድቀው ቁሩን ረሃቡን ጥሙን እየታገሉ ባሉበት ወቅት የጾም ትርጉም የድህነት ትርጉም ነው። የድህነት ትርጉም ነው። ለመዳን ደግሞ ሥጋን መቅጣት ያስፈልጋል፣ ለመቆጣጠር ያስፈልጋል። ያልተቀጣ ልጅ እንኳን ነፍሱ ዕድሜውም አይረዝም። ያልተቀጣ ልጅ አያድግም፣ ለቁም ነገር አይበቃም። ያልተመከረ ልጅ ጾም ምክረ ሥጋ ነው። ጾም ትፈውስ ቁስለ ነፍስ ወታጸምም ኩሎ ፍትወታሰ ዘሥጋ። ጾም የነፍስን ቁስል ትፈውሳለች። የነፍስን ቁስል ታክማለች፣ ታድናለች። የነፍስ ቁስል ኃጢአት ነው። ኃጢአት ደዌ ነው። ታክማለች ነው። ሐኪም ነው ጾም። ወታጸምም ኩሎ ፍትወታሰ ዘሥጋ፣ የሥጋን ፍላጎት ሁሉ ታስወግዳለች። ለወጣቶች ዝምታን፣ አርምሞን፣ ሰው መሆንን፣ ትዕግስትን ታስተምራቸዋለች። ስለዚህ በዚያን ጊዜ ጾማሉ። በዚያን ጊዜ ማለት አዲስ ኪዳን ነው። በብሉይ ኪዳን አለ፣ በሐዲስ ኪዳን ይጾማሉ። የብሉይ ኪዳኑ ጾም ስለተነቀፈ አይደለም፣ እሱ መጥቶ ነው ፍጹም የሆነው። ቀርቶ አይደለም፣ ተሽሮ አይደለም፣ ተሰርዞ አይደለም። የብሉይ ኪዳኑ ጥምቀት በአዲስ አዲስ እንደሆነ ሁሉ የብሉይ ኪዳኑ ቁርባን በሐዲሱ አዲስ እንደሆነ ሁሉ የብሉይ ኪዳኑ ጾም በሐዲሱ ፍጹም እንደሆነ ሁሉ የብሉይ ኪዳኑ ጾም የነቢያት ጾም የአባቶቻችን ጾም ወደ አዲስ ኪዳን መጥቶ ፍጹም ሆኖ ሰዎችን ፍጹም አደረገ ነው። እዚህ ለዚህ ለመጠቀም የአምላካችን ፈቃድ ይሁን። አምላክ አትለየን። ጾሙን በሰላም ቤተ ክርስቲያን ባሕረ ጥበባት ቤተ ክርስቲያን ባሕረ ጥበባት ቤተ ክርስቲያን ባሕረ ጥበባት ቤተ ክርስቲያን ባሕረ ጥበባት አትመረመርም
ጥልቅ